ሰላም ውድ የዩቲዩብ ቤተሰቦቼ እንደዚሁም ደግሞ አዲስ ተመልካች ለሆናችሁ እንዴት ናችሁ? ሰላማችሁ ይብዛላለሁ። ዛሬ ይዤላችሁ ልቀርብ የፈለኩት የክሬዲት ፐርቼዝ ትራንዛክሽንን እንዴት አድርገን ፒችትሪ ላይ ሪከርድ ማድረግ እንዳለብን ነው። ባለፈው ቪዲዮያችን ካስታወሳችሁ የካሽ ፐርቼዝ ትራንዛክሽንን እንዴት መመዝገብ እንዳለብን አይተናል። ካሽ ፐርቼዝ በሚኖርበት ሰዓት ሁለት አካውንቶችን አፌክት ያደርጋል። አንደኛው የመርቻንዳይዝን ወይም ደግሞ ኢንቬንተሪ አይተምን መርቻንዳይዝ ኢንቬንተሪ ማለት ነው። ሌላው ደግሞ በክሬዲት ሳይድ ካሽን አፌክት ያደርገዋል። መርቻንዳይዝ ይጨምራል፣ ካሽ ይቀንሳል። አሁን ካሽን ስናስወግደው ካሽን ሊወክል የሚችል ሌላ አካውንት ያስፈልገናል። ይህ አካውንት በኦን አካውንት ስለሆነ ፐርቼዝ የምናደርገው አካውንት ፔብል ነው። ስለዚህ ክሬዲት ሳይድ ካሽ የነበረውን እናወጣና አካውንት ፔብልን እናስቀምጣለን ማለት ነው። ስለዚህ በዴቢት ሳይድ መርቻንዳይዝ ይጨምራል፣ በክሬዲት ሳይድ ደግሞ ሊያቢሊቲ ይጨምራል ወይም እዳ ይጨምራል ማለት ነው። በእዳ ስለምንገዛው ወይም በኦን አካውንት ስለምንገዛው። ሌላው እዚሁ ጋር አብሬ ማሳያችሁ በሁለት ቪዲዮ ማድረጉ አስፈላጊ አይደለም። ባለፈው ስላብራራውላችሁ የሴልስ ላይ ፓርሻሊ ፔይ አድርገን ወይም ደግሞ የተወሰነ ክፍያ ከፍለንም በምናመጣበት ሰዓት መርቻንዳይዙን ሶስት አካውንቶችን አፌክት ያደርጋል። እዚህ ላይ ፓርሻሊ የተከፈላት ያቺ ካሽ አለች። ስለዚህ ካሽ አካውንትን በተወሰነ መልኩ አፌክት ያደርገዋል። ክሬዲት ሳይድ ሊያቢሊቲን አፌክት ያደርጋል። እንደገና መርቻንዳይዝን አፌክት ያደርጋል። ሁለቱንም እስኪ ዛሬ ይዤላችሁ ቀርቤያለሁ። በደንብ ተከታተሉትና ጥያቄ ካላችሁ ኮሜንት ጋር ማስቀመጥ ትችላላችሁ። እንደዚሁም ደግሞ ላይክ ማድረጋችሁን አትርሱ። አዲስ የሆናችሁ ሰብስክራይብን በመንካት እንደዚሁም የደወል ምልክቱን በመንካት ወደ ቤተሰቡ ተቀላቀሉ። አዳዲስ ቪዲዮዎችንም ማግኘት ትችላላችሁ ማለት ነው። ስለዚህ ትራንዛክሽን ሪከርድ ለማድረግ ታስክን ክሊክ እናደርጋለን። ታስክ ክሊክ ካደረግን በኋላ ግሩፑ ሁለተኛው ግሩፕ ላይ እንሄድና እዚህ ጋር የግዢው ፐርቼዝ ወይም ደግሞ ሪሲቭ ኢንቨንተሪ ነው። ወይም ኢንቨንተሪን ሪሲቭ ማድረግ ወይም ግዢን የተፈጸመው። ስለዚህ ፐርቼዝ ወይም ሪሲቭ ኢንቨንተሪ የሚለው ጋር ክሊክ እናደርጋለን። ክሊክ እንዳደረግነ እዚህ ጋር ፐርቼዝ ሪሲቭ ኢንቨንተሪ የሚል ዊንዶ ይመጣል። ይህም በመጠቀም ትራንዛክሽኑን ሪከርድ ማድረግ እንችላለን። የመጀመሪያው ስራችን ቬንደር አይዲ ነው። ቬንደር አይዲ ሴሌክት እናደርጋለን። ከየትኛው ቬንደር ነው ግዢውን የፈጸምነው የሚለውን ማለት ነው። እዚህ ጋር ቬንደሩ ከሌለ እዚህ ጋር ኔም የሚለው ላይ መጻፍ አንችልም። ቬንደሩ መኖር መቻል አለበት። ከሌለ ወይም ደግሞ ሳይመዘገብ ቀርቶ ከሆነ ሉካፕ ቦክሱን በመንካት ከነዚህ ከተዘረዘሩት ሊስቶች ውስጥ ከሌለ ኒው የሚለውን እነካለን። ኒው ላይ ክሊክ እንዳደረግነ ሜንቴን ቬንደር የሚል ይመጣል። እዚህ ጋር ቬንደር አይዲ፣ ኔም፣ ሌሎችንም መረጃዎች ካሟላን በኋላ ሴቭ እንለዋለን። ከዛ ክሎዝ ብለን እዚህ ጋር እናገኘዋለን ማለት ነው። ስለዚህ ከሌለ በዚህ አይነት መልኩ መጠቀም አለባችሁ። ነገር ግን ከነባር ቬንደር ከገዛነ ለምሳሌ ሞኒክ ኢንጂነሪንግ የሚላለ፣ ክሩገር ብራንድ ትሬዲንግ የሚላለ ከሁለት አንዱ ከገዛን ለምሳሌ እስኪ ክሩገር ብራንድ ትሬዲንግ ጋር ነው የገዛን ብለን እናስብና እሱ ጋር ክሊክ እናርግ። ክሊክ እንዳደረጋችሁ ቢል ቱ የሚለው ወይም ደግሞ ሪሚት ቱ የሚለው ክሩገር ብራንድ ብሎ ሙሉ መረጃውን ያመጣላችኋል። እዚህ ላይ ሺፕ ቱ የምትለው ጋር ሙሉ መረጃ ያመጣል። እዚህ ጋር ካመጣ በኋላ ሺፕቱ የሚለው የእኛን መረጃ ነው የሚያመጣው። እንዳያችሁት ወደ እኛ ስለሆነ የሚጫንቀው ማለት ነው። እዚህ ጋር ሪሚት ወይም ደግሞ አድራሹ ካምፓኒ ክሩገር ብራንድ ነው ወይም ወደ እኛ የሚያደርግልን የሚያጓጉዝልን ማለት ነው፣ ወይም እቃው የሚያቀርብልን። ወደ ጎን ስነ ዴት የምትላለች። ዴት የሚለው ጋር ዴት ኦፍ ትራንዛክሽን ነው። ስለዚህ ዴት ኦፍ ትራንዛክሽን እዚህ ጋር የካላንደር በተኗን በመንካት እዚህ ላይ ግዢው የተፈጸመበትን ቀን እንመርጣለን። በ8 ከሆነ በ8 ወይም ደግሞ 10 ሊሆን ይችላል፣ 15፣ 16 ለምሳሌ 16 በለው። ኢንቮይስ ናምበር የሚለው ጋር እዚህ ጋር እንድትረዱት የምፈልገው ኢንቮይስ ናምበር እኛ አይደለን የምንሰጠው። ባለፈው የክሬዲት ሴልስ ትራንዛክሽንን ስንመዘግብ ኢንቮይስ ናምበር ብለን ቢል ናምበር ነው የሰጠነው፣ የኛ የራሳችን ስለሆነ ማለት ነው። ኢንቮይስ ናምበር ማለት ቬንደሩ የሚልክልን ቢል ቁጥር ማለት ነው። ስለዚህ ቬንደሩ ቢል እስኪልክልን ድረስ ኢንቮይስ ናምበር አንሞላም። ከላከልን ግን ወይም እዳችንን ካወቅነ ኢንቮይስ ናምበር የሚለው ላይ የቢል ቁጥር ወይም ቬንደሩ የላከልንን የቢል ቁጥር እዚህ ጋር እናሰፍራለን። ካልመጣ ግን እዚች ዌቲንግ ኦን ቢል ምትላለችላችሁ ቼክ ቦክሷ ላይ ክሊክ ማድረግ እንችላለን። ስለዚህ እዚህ ጋር ኢንቮይስ ናምበር መሙላት አይጠበቅብንም ማለት ነው። እስኪመጣ ድረስ መጠበቅ አለብን። ኢንቮይስ ናምበር አልሞላንም ማለት እዳችንን አናቅም ማለት ነው። ለምሳሌ ካፌ ላይ ተስተናግዳችሁ ቢል እስካልመጣ ድረስ ያለባችሁን እዳ አታውቁትም። ቢሉ ሲመጣ ነው እዳችሁን ይህን ታክል እዳ አለብን ብላችሁ የምታስቡት። ስለዚህ ይህ ቬንደሩ የሚልክልን ቢል ለእኛ ኢንቮይስ ናምበራችን ነው ማለት ነው። አሁን እንደላከልን እናስበውና የላከልን ለምሳሌ ቢል ናምበር 0050 ቢሆን ስለዚህ ይህንን ልኮልናል። በዚህ ቢል ናምበር ነው እዳችንን ያወቅነው። ወደ ታች ስንመጣ ከስተመር ሴልስ ኦርደር ናምበር ምትላለች እና እንደገና ደግሞ ከስተመር ኢንቮይስ ናምበር የሚላለ
እነዚህ ሁለቱን ነገሮች መጠቀም የሚጠበቅብን እቃውን ከማስመጣታችን በፊትና ኦርደር አድርገነው ከሆነ እቃውን ለከስተመሮቻችን እናሳውቃቸዋለን። እንደዚህ አይነት እቃ ልናመጣ ድርጅታችን ሊያመጣ ስለሆነ የምትፈልጉ ከሆነ ይህንን እቃ መረከብ ትችላላችሁ ብለን እንጽፍላቸዋለን። ከጻፍንላቸው በኋላ አንድ ከስተመር ኮንፊርም ሊያደርግልን ይችላል። ወይም ደግሞ ይህንን እቃ ስፔሲፊካሊ የፈለገው ከስተመር ካለ ከስተመሩ ይህንን እቃ ሲፈልግ የከስተመር ሴልስ ኦርደር ናምበር እዚህ ጋር እናስቀምጣለን። እንደዚሁም ደግሞ ከስተመር ኢንቮይስ ናምበር ከስተመሩ ምን ያህል መግዛት እንዳለበት የሚያመለክት የቢል ቁጥር እዚህ ጋር እናሰፍራለን። ነገር ግን ቀጥታ እቃውን ለከስተመሮች ማናስረክብ ከሆነና ወደ ስቶር ገብቶ የሚቀመጥ ከሆነ እነዚህን ሁለቱን መጠቀም አይጠበቅብንም፣ እናልፋቸዋለን ማለት ነው። ተርም ላይ ስንመጣ ተርም ባለፈው ዲፎልት ኢንፎርሜሽን ስንሞላ ቬንደሮቻችን እንግዲህ ስታንዳርድ ተርም ሰጠውናል። ስታንዳርድ ተርሙን ተከትለን ነው የምንስተናገደው። የሰጡን ስታንዳርድ ተርም እዚህ ጋር 3% በ5 ቀን ውስጥ ከመለስነ ቅናሽ እንደሚያደርጉልን ያለብንን ዕዳ ምንዘጋ ከሆነ እንደገና ደግሞ በ40 ቀን ውስጥ ዕዳችንን መዝጋት እንዳለብን ሰጠውናል። በዛ መሰረት ፒችትሪ ካልኩሌት አድርጎላቸዋል። እዚህ ላይ የመረጥነው ዴት 16 ስለሆነ ዴት ዲዩ 40 ቀን ጨምሮ ፌብሩዋሪ 25 ብሎታል። እንደገና መመለሻ ቀናችን ማለት ነው። እዚህ ጋር ዲስካውንት አማውንቱ ገና አልተሰላም፣ ስንመዘግበው ነው የሚያደርገው ካልኩሌት የሚያደርገው። ዲስካውንት ዴት እስከ ጃንዋሪ 21 ያ ማለት ጃንዋሪ 16 ነው። 5 ቀን ሲጨምሩበት 21 ነው። እስከ ጃንዋሪ 21 ብንመልስ ከሆነ ዕዳችንን 3% ቅናሽ እንደሚያደርግልን ነው የሚያሳየው። ኦኬ እንለዋለን። ደን ወደ ጎን ስንመጣ ሺፕ ቪያ የሚል አለ። ሺፕ ቪያ የማጓጓዣ መንገዱ ነው። እቃውን ከቬንደሮቻችን ጋር ያለን ስምምነት ፎፕ ዴስቲኔሽን ከሆነ እዚህ ጋር ሺፕ ቪያ የሚለውን መመዝገብ አይጠበቅብንም። ምክንያቱም ቬንደሮቻችን ራሳቸው ካለንበት ቦታ ድረስ ነው የሚያደርሱልን። ስለዚህ ሺፕ ቪያ የሚለው አስፈላጊ አይደለም ማለት ነው። ባለፈው ስንነጋገር ደግሞ ፎፕ ሺፒንግ ፖይንት ከሆነ በሴልስ ሰዓት ሺፒንግ ፖይንት ከሆነ ከስተመሮች ናቸው መጣ ያለበት ቦታ የሚወስዱት። እንደገና ደግሞ ፎፕ ዴስቲኔሽን ከሆነ እኛ ነበር የምናደርሰው ብያቸዋለሁ። አሁን ደግሞ ተቃራኒ ነው። እዚህ ላይ ከቬንደሮቻችን እቃ ስንገዛ ያለን የሺፒንግ አግሪመንት ፎፕ ዴስቲኔሽን ከሆነ እኛ የሚመለከተንም እነሱ ናቸው ያለንበት ቦታ ድረስ የሚያደርሱልን ማለት ነው። ስለዚህ ተረክበናል ብለን የምናስበው ቤታችን ወይም ደግሞ ድርጅታችን ሲገባ ነው ማለት ነው። እንደገና ፎፕ ሺፒንግ ፖይንት ከሆነ እኛንን ያለበት ቦታ ድረስ ወይም ቬንደሮች ያሉበት ወይም የቬንደሮች ስቶር ያለበት ቦታ ድረስ ሄደን እቃውን ተረክበን የኛ ኦርጋናይዜሽን ምናመጣ ወይም ሪስፖንሲቢሊቲውን ቴክ ኬር ኦፍ ምናደርገው እኛንን ማለት ነው። ስለዚህ ፎፕ ዴስቲኔሽን ከሆነ ይህንን አይነት ነገር እዚጋ ሺፒንግ ቪያ መምረጥ አይጠበቅባችሁም። ሺፒንግ ፖይንት ከሆነ መምረጥ ይጠበቅብናል ማለት ነው። ምክንያቱም ትራክ ማድረግ መቻል አለብን። ስለዚህ ከነዚህ ውስጥ ለምሳሌ ሺፒንግ ፖይንት ቢሆን ከነዚህ ውስጥ ለማጓጓዝ የተጠቀምንበትን እንመርጣለን። ለምሳሌ እዚህ ጋር ከሬር እንበለውና አካውንት ፔብል አካውንት ምትላለች ወይም ደግሞ አፌክት የሚያደርገው አካውንት ባለፈው የካሽ ፐርቼስ ትራንዛክሽን ሪከርድ ስናደርግ 1120 ወይም ባንክ ነበር ዳይሬክት አፌክት የሚያደርገው። እዚህ ጋር ደግሞ 200 ነው የሚለው 200 አካውንት ፔብል ነው። መቀየር ከፈለጋችሁ መቀየር ትችላላችሁ። ዲፎልቱ 200 ስለሆነ ነው። እዚህ ጋር እንመጣለን። ሲዩቴብል የሆነ ሊያቢሊቲ አካውንት እንመርጣለን። ስለዚህ አካውንት ፔብልን እንመርጣለን። 200 እንደሆነ እንተዋለን ማለት ነው። ስለዚህ በክሬዲት ሳይድ ወይም ደግሞ ወደ ሲጨምር የሚመዘገበው እዚህ አካውንት ላይ ነው ማለት ነው። ከዛ ወደ ታች ስንመጣ አፕላይ ቱ ፐርቼዝ እና አፕላይ ቱ ፐርቼዝ ኦርደር ምትላለች። አፕላይ ቱ ፐርቼዝ ኦርደር የሚለው ኦርደርን መዝግበን ከሆነ ወይም ደግሞ ቀድመን ቬንደሮቻችንን ኦርደር አድርገናቸው ከሆነና ያንን ኦርደር ፒችትሪ ላይ አስፍረነው ከሆነ ቀጥታ እዚህ ጋር ሽያጭ ግዢውን መመዝገብ አይጠበቅባችሁም። ቀጥታ አፕላይ ቱ ፐርቼዝ ኦርደር መጠቀም ትችላላችሁ። እነዚህ ብዙም ማንዳቶሪ ናቸው ብዬ ስላላሰብኩ ነው ያላሳያችሁ። መጨረሻ ላይ ያለፍኳቸውን አሳያቸዋለሁ። ስለዚህ ቀጥታ አፕላይ ቱ ፐርቼዝ ነው የምንጠቀመው። አፕላይ ቱ ፐርቼዝ ላይ የገዛነውን የዕቃ ኳንቲቲ አይተን ዩኒት ሜዠርመንት እነዚህ ነገሮች እንመዘግባለን። እስቲ ኳንቲቲ ላይ ክሊክ ላድርግና ኳንቲቲ ለምሳሌ አንድ ኮምፒውተር ልግዛ። አይተም ላይ ኮምፒውተር ደን ዩኒት ሜዠርመንት ይችላል። ኮምፒውተር ጄል አካውንት 13 ወይም ኢንቬንተሪ ማለት ነው።
እንደገና ዩኒት ፕራይስ 3200 ይላል። እዚህ ጋር የፕራይስ ፍላክቹዌሽን ሊኖር ይችላል ብያቸዋለሁ። አሁን 3200 ያለው ትናንትና ስላስተካከል ሶሪ ባለፈው ፕሮግራማችን እዚህ ጋር ጄል አካውንት 1300 ይላል። ዩኒት ፕራይሱ ባለፈው ካሽ ፐርቼስ ትራንዛክሽንን ስንመዘግብ የፕራይስ ፍላክቹዌሽን ሊኖር ይችላል። ስለዚህ ይህ ፕራይስ ፍላክቹዌሽን ሲኖር የመግዣ ዋጋችን ሊቀያየር ይችላል። እንዳልኋችሁ ማርኬቱ ነው ዲሳይድ የሚያደርገው። ማርኬቱ ላይ ወጠን ነው ዋጋው የምናውቀው። ለዚህ ለምሳሌ 3200 ይሁንና የአንድ ዋጋ 3200 ነው። ተመልሰን እንምጣና እዚህ ጋር ደግሞ ሁለት ፕሪንተር ብንገዛ እዚህ ጋር ፕሪንተር ይለናል። ፕሪንተር 3000 ይላል። ለምሳሌ 3300 ተወደው ቢሆን ፕሪንተር 3300 እንበልና የሁለቱ ዋጋ 6600 ይሆናል ማለት ነው። ስለዚህ ይህንን ይመስላል ምዝገባው። አጠቃላይ እዚህ ጋር ስትመዘግቡ ቅድም እንዳልኋችሁ ሺፕ ቪያ ካሪየር ነው ያለው። ምንድነው እዚህ ጋር ኮስት ብለን ምንጠራው ወይም ደግሞ የእቃው ዋጋ ብለን ምንጠራው እቃውን ገዝተን ለመጓጓዣ ተከፍሎ የድርጅቱ ስቶር እስኪገባ ድረስ ያለው ወይም ለሽያጭ ዝግጁ እስኪሆን ድረስ ያለው ወጪ ማንኛውም ወጪ ኮስት ተብሎ ነው እዚህ ጋር ካልኩሌት የሚደረገው። ስለዚህ ኮስት ኦልሬዲ እዚሁ ጋር አብሮ ተካቷል ማለት ነው። ስለዚህ የመኪና የምን የምንለው ነገር እዚህ ጋር የለም። አጠቃላይ ነው እዚህ ላይ 3200 ስንል ይህንን ሁሉ ያካተተ ማለት ነው። ትራንስፖርቱንም አጠቃላይ ያካተተ ነው። 6600 የሁለት ፕሪንተር ስንል አጠቃላይ ያካተተ ማለት ነው። ይህን ከጨረስን በኋላ ጆርናሉን እናያለን። ጆርናል ላይ ክሊክ እናድርግ። ጆርናል ላይ ክሊክ ካደረግን በኋላ ኮምፒውተር በ3200 ደቢት ሆኗል ወይም አንድ ኮምፒውተር ጨምሯል ማለት ነው። ፕሪንተር በ6600 ጨምሯል ደቢት ሆኗል እያለ ነው። አጠቃላይ አካውንት ፔብል ወይም የነዚህ ዋጋ አካውንት ፔብል በዳ 9800 ብር እዳ አለብን ማለት ነው። የሁለቱ ዋጋ ኦኬ እንላለን። ከዛ ይህንን ሴቭ እናደርግና ክሎዝ እንላለን። ክሎዝ ካደረግን በኋላ ሪፖርት ላይ እንገባለን። አካውንት ፔብል ደን ፐርቼዝ ጆርናል ስለሆነ ፐርቼዝ ጆርናል ላይ እንገባለን። ፐርቼዝ ጆርናል ላይ ዳብል ክሊክ እናደርጋለን። ዳብል ክሊክ ስናደርግ ይሄ ይመጣልናል ማለት ነው። እንዳያችሁት ቅድም ያያችሁት ነው። እዚህ ጋር ኢንቬንተሪ ኮምፒውተር ይጨምራል፣ ፕሪንተር ይጨምራል፣ እዳም ይጨምራል ማለት ነው። ክሎዝ እንበለው። ደን እዚሁ ጋር እንዳለን ጀነራል ሌጀር ነው። ጀነራል ሌጀር ላይ መመልከት የሚጠበቅብን ኢንቬንተሪ አይተምን እና አካውንት ፔብል ነው። ኢንቬንተሪ አይተም እዚህ ጋር አለ። ኢንቬንተሪ አይተም ላይ እዚህ ጋር የሁለቱ የኮምፒውተሮች ይጨምራሉ። እዚህ ላይ 6600 ቢል ናምበር 50 እንደዚሁም 3200 በዴቢት ሳይድ ነው። ስለዚህ ኢንቬንተሪ ጨምሯል ማለት ነው። አሁንም ወደታችን በልና አካውንት ፔብልን ነው። አካውንት ፔብል ኢንቮይስ ናምበር ወይም ቢል ናምበር 0050 9800 ብር በክሬዲት ሳይድ እዳ ሆኖ ተመዝግበዋል ማለት ነው። ክሎዝም በለው። እዚሁ ጋር እንዳየን ኢንቬንተሪ ነው አይተም ሊስት እዚህ ጋር 8 ኮምፒውተር ነው ያለን እጃችን ላይ ይላል። 7 ነበር እጃችን ላይ የነበረ። አሁን አንድ ስንገዛ 8 ያደርገዋል። እዚህ ጋር ደግሞ 8 ፕሪንተር ነበር፣ 2 ገዝተን ስንጨምርበት አጠቃላይ 10 ያደርገዋል ማለት ነው። ክሎዝም በለው። እንደገና ሰብሲደሪ ሌጀር ለመመልከት አካውንት ፔብል ላይ እንገባለን። አካውንት ፔብል ላይ እንግባና እዚህ ጋር የቬንደር ሌጀር እንመለከታለን። ቬንደር ሌጀር ነው። ቬንደር ሌጀር እንዳያችሁት ቢል ናምበር 50 9800 ብር እዳ አለብን ወይም አካውንት ፔብል ነው የሚያሳያቸው። አካውንት ፔብል አለ እያለ ነው። ይህንን ነው የሚመስለው። ደግሞ ፓርሻሊ ከፍለን ወይም የተወሰነ ክፍያ በመክፈል እቃዎችን በሆነ አካውንት ፐርቼስ ስናደርግ እንዴት መመዝገብ እንዳለብን እንመልከተው። ለምሳሌ እስከ 5000 ብር ከፍለን 3 ኮምፒውተር እና 2 ፕሪንተር ብንገዛ እንዴት መመዝገብ እንዳለብን እዛው ታስክ ነው የምንገባው። እዛው ፐርቼዝ ሪሲቭ ኢንቨንተሪ የምትለው አንነካና ቬንደር አይዲ እዚህ ጋር የቬንደሩን ወይም ግዢ ያከናወነበትን ቬንደር ሙኒክ ኢንጂነሪንግ እንበለው ለምሳሌ። ደን እዚህ ጋር ዴቱን እንጻፈው። ዴት ለምሳሌ 10 እንበለው። ኢንቮይስ ናምበር እንዳልኋችሁ የእነሱ የሚልኩልን ቢል ቁጥር ማለት ነው 0250 ነው የላኩልን እንበል። እዚህ ጋር ተነጋግረናል። እዚህም የተነጋገርንበት ስለሆነ እንተዋለን። ኳንቲቲ የሚለው ላይ እስኪ 3 ኮምፒውተር ገዝተናል። እንደገና እዚህ ጋር 2 ፕሪንተር ገዝተናል እንበል።
ስለዚህ አጠቃላይ 16200 ዕዳ አለብን እያለ ነው። አሁን እኛ ዓላማችን 5000 ብር ክፍያ ስለከፈልን 5000 ብሯ መመዝገብ መቻል አለባት። ስለዚህ 5000 ለመመዝገብ ስንፈልግ እዚሽ ጋር አማውንት ፔድ አት ፐርቼዝ ምትላለች፣ በግዢ ሰዓት የተከፈለ ክፍያ ማለት ነው። ስለዚህ በግዢ ሰዓት የከፈልናትን ክፍያ እዚህ ጋር እንመዘግባታለን። እዚሽ ላይ 5000 ብር ብለን እንመዝግባት። ኢንተርን ስንነካ ቀጥታ ሪፈረንስ ያመጣል። ሪፈረንስ ሲፒቪ ነው። ሲፒቪ ካሽ ፔመንት ቫውቸር ብለን ማለት ነው፣ ወይም ቫውቸር እናዘጋጃለን ለዚች። ስለዚህ ሲፒቪ 50 በለው ለምሳሌ። ደን ካሽ አካውንት ለሚለው 1120 ነው፣ ከባንክ ስለሆነ 1120 ብለን እንጽፋለን። ይህንን ካረግን በኋላ ጆርናል ላይ እንግባ። ጆርናል ላይ ከገባን በኋላ እዚህ ጋር ስንመጣ 1300 ኮምፒውተር ፕሪንተር በዚህ ታክል አማውንት ዴቢት ይሆናል። ክሬዲት ሳይድ ስነድ አካውንት ፔብል 16200 ብር ዕዳ አለብን ማለት ነው። እዚህ ጋር ፐርቼዝ ጆርናሉን ነው የሚያሳያችሁ። ያቺ የተከፈለችውን ክፍያ እዚህ ጋር ያመጣል፣ ፐርቼዝ ጆርናል ስለሆነ ማለት ነው። ኦኬ እንላለን። ይህን ሴቭ እንበለው። ሴቭ ካረግን በኋላ ክሎዝ እንበልና ደን ሪፖርት እንግባ። አካውንት ፔብል ቬንደር ሌጀር ላይ እንግባ። ቬንደር ሌጀር ላይ ስንገባ እንዳያችኋት እዚሽ ጋር 16200 ብር ክሬዲት ነበረ። የዚህን ደግሞ 5000 ብር ዴቢት ሆኗል። ስለዚህ እዚህ ጋር የነበረብን ዕዳ ቀንሷል እያለ ነው። ቬንደር ሌጀር ላይ ይህንን ነው የሚያሳያችሁ። ክሎዝን በለው። ደን እዚህ ጋር እስኪ ጄኔራል ሌጀር እንመልከተው። ጄኔራል ሌጀር ላይ እንግባ። ጄኔራል ሌጀር ላይ 1120 እንመልከታት። እዚህ ጋር እንደምታዩት ሲፒቪ 0050 5000 ብር ክሬዲት ሆኗል። ባንክ ላይ ያለን ገንዘብ በ5000 ቀንሷል እያለ ነው። አሁንም ወደታች እንምጣና ዕዳችንን እንይ። ያው ኢንቬንተሪን ታዩታላችሁ ብዬ ነው፣ ቅድም ስለተመለከት ነው፣ አስፈላጊ አይደለም። ደን ዕዳን ስንሄድ አካውንት ፔብል እዚህ ጋር 16200 ብር ሲፒቪ ቢል ናምበር 00250 የመዘገብነው ነበር። ነገር ግን ሲፒቪ ካሽ ፔመንት ቫውቸር ከዚህ ውስጥ 5000 ብሯ ተከፍላለች ማለት ነው። ሌላውን አያስፈልገንም። ዛን እዚህ ላይ ካሽ ዲስፕረስመንት ጆርናልን እናያለን። አካውንት ፔብል ላይ እንግባና ካሽ ዲስፕረስመንት ጆርናልን ነው። ካሽ ዲስፕረስመንት ጆርናል 5000 ብር ሲፒቪ 0050 ስለዚህ 5000 ብር ተከፍሏል እያለ ነው። ወይም አካውንት ፔብል በ5000 ቀንሷል እያለ ነው። እንደገና እዚህ ጋር ደግሞ 1120 ባንክ ላይ ያለን ገንዘብ ቀንሷል እያለ ነው። እዚህ ላይ አካውንት ፔብል ቀንሷል ነው፣ እዚህም ጋር ባንክ ቀንሷል ነው። ዴቢት ሳይድ ስለሆነ እዚህ ጋር ያለ፣ እዚህም ጋር ደግሞ ክሬዲት ሳይድ ስላለ ማለት ነው። ክሎዝን በለው። አይተም ሊስት መመልከት ትችላላችሁ። ቅድም አይተነዋል። አይተም ሊስት እንዳያችሁት ቅድም ያየነውና አሁን ጨምሯል ማለት ነው። ይህንን ነው የሚመስለው። ሞክሩት። ጥያቄ ካለ ጥያቄያችሁን ነገርኋችሁ ኮሜንት ላይ ማስቀመጥ ትችላላችሁ። ማንኛውም ማስተካከል ያለብኝ ነገር ካለ ኮሜንት ላይ አስቀምጡት። ለዛሬ ይህንን ይመስላል። በቀጣይ ቪዲዮ እስክንገናኝ ድረስ ባባይ